አስነጣሹ ልዑል። ከዕለታት አንድ ጊዜ አንድ ታላቅ ንጉሥና ንግሥት ታላቅ ግብዣን አዘጋጁ። ይህም ሮናልዶ ለተባለው ልጃቸው ክርስትና ነበር። ግብዣውም የተደረገው በታላቁ ቤተ መንግሥት ነበር። ብዙ አይነት ልዩ ልዩ ምግቦችም በአዳራሹ ውስጥ ተዘጋጅተው ነበር። ሾርባ፣ ኬክ፣ ፍራፍሬ፣ ስትሮቤሪ እና ሌሎችም። ንግሥቲቱም እንደ መልካም አስተናጋጅ ሁኔታውን ሁሉ ትከታተል ነበር። እናም ከአዳራሹ በስተቀኝ ያሉ ሰዎች ስትሮቤሪ እንዳልቀረበላቸው አየች። በእነዛ ጊዜያቶች ምግብ አብሳዩ በጣም ደንግጦ ይታይ ነበር። ዋናው ምግብ አብሳይ። ከዚያም በንግሥቲቱ ጆሮ መጥቶ አንድ ነገር ሹክ አላት። ንግሥት ሆይ፣ የስትሮቤሪ ጭማቂ አልቋል። ንግሥቲቱም ደነገጠች። ሌላ ተጨማሪ መጋገሪያዎች አሉ? እሺ ንግሥት ሆይ። እናም ሁሉም በአንድ ጊዜ ትረሳቸው። አብሳዩም ወጣ። ንግሥቲቱ ራሷን በሥራው ጠመደች። ከጥቂት ጊዜያት በኋላ አንድ ታላቅ የጩኸት ድምፅ ተሰማ። የት አለ የኔ ስትሮቤሪ ጭማቂ? ያስደንቃል። ሁሉም ሰው ወደ ጩኸቱ ዞር ሲል አንድ አሮጊት ማልቮሊያ የተባለች ተረት ቆማ አዩአት። በእጇ ላይ ያለው ኤክሌር ሳህንም ያንጸባርቅ ነበር። ንግሥቲቱም ወደዛ ፈጠነች። እመቤት ማልቮሊያ፣ በጣም አዝናለሁ። የእንጆሪ ጭማቂ አልቋል። ማለት ምግብ ያዘጋጀሽው ለራስሽ ጓደኞች ብቻ ነው ማለት ነው? ጥቂት እንድናገኝ አሁኑኑ ቶሎ ብለን እንልካለን። የስትሮቤሪ ምግብ በራሷ በንግሥቲቱ የተሰራ ለውድ ጓደኞቿ ብቻ። ለእኔ ለአሮጊቷ ግን ተራ ምግብ ተሰጠኝ። እዚህ ባሉት ሁሉ ታላቅ ስድብ ደርሶብኛል። ተንቄያለሁ። አይሆንም። ስለዚህ ውርደት ትልቅ ዋጋ ትከፍላላችሁ። ሁል ጊዜ ልዑሉ ሲያስነጥሰው ሲያነጥስ አንድ እንግዳ የሆነ ነገር ይከሰት። በዚያን ጊዜ የሰሜኑ ንፋስ በመስኮት በኩል ወደ አዳራሹ ነፈሰ። የመጨረሻውን የማልቮሊያ ፍርድ ሊያደርግ። ማልቮሊያም አጨብጭባ ወዲያው ከዚያ ስፍራ ተሰውራ ሄደች። ከሰዎቹም ዓይን ስር ተሰወረች። ወዲያውም የሕፃን ልጅ ለቅሶ ተሰማ። ንጉሡና ንግሥቲቱ ወዲያው ወደዛ ሮጡ። የሄዱትም ሕፃን ልጃቸው ወደ ተኛበት ክፍል ነበር። የልዑሉ ፊት ተጣሟል። ደግሞም በኃይል ያስነጥስ ነበር። ይበለጠ ሊያስደነግጣቸው የቤቱ ኮከብ ቆጣሪ ወደ 8 ቀን ሰዓትነት ተቀይሮ ነበር። ጥበቃዎች ይህንን ካባ ውሰዱና ካቴድራል ውስጥ አንጠልጥሉት። ሁለቱ ወታደሮች ሲመጡ በሕዝብ ውስጥ ጉምጉምታ ነበር። መጎናጸፊያውንም ይዘውት ሄዱ። ግብዣው በሚያስቀይም ሁኔታ አለቀ። በኋላም ንግሥቲቱና ንጉሡ ወደ ቤተ መንግሥቱ ዶክተር መልእክት ላኩ። ልዑሉ እንዳያነጥስ ምን ብናደርግ ይሻል ይሆን ዶክተር? ልዑሉ ከሚያስነጥሱ ነገሮች ከበርበሬ፣ ከጉንፋን እና ከቆሻሻ ከድርቀቶች መራቅ አለበት። ልዑሉ በተለየ ክፍል ውስጥ ተለይቶ መቀመጥ አለበት። ማንም ከጀርም ነፃ መሆኑን ሳይመረመር ሳያውቅ እሱን ሊያገኘው አያስፈልግም። ማንም ምናልባት ንጉሡ በተራራው ላይ ቤት ወይም ሕንፃ ካለዎት ለንጹሕ አየር ሲባል ወደዚያ ይወሰድ። በወርቃማ ተራራው ላይ ግንብ ቤት አለ። ያ ለጤንነት እጅግ በጣም ጥሩ ቦታ ነው። እንደታቀደውም ልዑሉ ወደ ትልቁ ሕንፃ ተወሰደ። ዓመታት አለፉ። የመፍቻውን ቁልፍ ንፋሱ ይዞት ስለሄደ የማልቮሊያን መተት ማንም ሊሰብረው አልቻለም። የሚያሳዝነው ነገር ማልቮሊያ ራሷ ተሰውራ ነበር። የት እንዳለች አይታወቅም። ልዑሉ አሁን ቆንጆ የሚያምር ወጣት ነው። ታሪክ፣ ሙዚቃ፣ ዳንስና ስዕል ተምሮ ጨርሷል። ሌሎችንም አንድ ልዑል ሊያውቅ የሚገባውን ትምህርት ተምሯል።
ስለ ትክክለኛ ሕይወት ግን የሚያውቀው ነገር አልነበረም። በእነዚህ ዓመታት ውስጥ የእሱ ታማኝ ጓደኛ ፖልዶ ነበር። ፖልዶ ታማኝ ጓደኛው ነው። ፖልዶ ጥሩ እንግሊዝኛ ይናገራል። እንደሱ ያለ ታማኝና ወዳጅ እንስሳ ፈጽሞ ታይቶ አይታወቅም። አንድ ቀን ከልዑሉ 21ኛ ዓመት ልደት በፊት ምንም አይነት ጥንቃቄ ቢደረግም ልዑሉ 3 ጊዜ አስነጠሰ። 3ቴ በተከታታይ። በመጀመሪያው ማስነጠስ ከፖልዶ በስተቀር ሌሎቹ ውሾች ሁሉ ወደ ድመትነት ተቀየሩ። በጣም የተለየ ባይሆንም የታየው ለውጥ በጣም የሚገርምና ግራ የሚያጋባ ነበር። ድመቶቹ ሁሉ እንደ ውሻ እየጮሁ ሰዎቹን ሁሉ ወደ ታች አባረሯቸው። በሌላ በኩል ደግሞ ውሾቹ በየስርቻው አይጥ ይጠብቁ ጀመር፣ ልክ እንደ ድመት። በሁለተኛው ማስነጠስ ታላላቅ ሽማግሌዎች ሁሉ ከ70 ዓመት በላይ ዕድሜ ያላቸው ሁሉ ወደ ኤልብ ዛፍነት ተቀየሩ። በዚህ ቅስፈታዊ ለውጥ ሰዎች ሁሉ ማግሳት ጀመሩ። በሦስተኛው ማስነጠስ በጋለሪ ውስጥ ያሉ ስዕሎች ሁሉ ወደ ሰውነት ተቀይረው ሕይወት አገኙ። ፋውኖች፣ ሳታይሮች፣ ኒምፎች፣ የሮማ ፓርላመንት አባላት እና ከሞቱ ረጅም ጊዜ የሆናቸው ተደናቂዎች። እኔ ምንድነው እዚህ ስዕል ውስጥ የምሰራው? እዚህ መቀመጥ አስጠልቶኛል። እኔ ስለ እናንተ ነገር አላውቅም፣ ነገር ግን ከዚህ እወጣለሁኝ። ሄይ፣ የመጨረሻው ከዚህ የሚወጣው ሰው ዘገምተኛ አሰልጣኝ መሆን አለበት። ከዛ ሁሉም ከስዕል ውስጥ እየተንሳፈፉ ወጡ። የቤተ መንግሥት ወታደሮችም ሊይዟቸው ብዙ ጣሩ። ሙዚየም ውስጥም ያሯርጧቸው ነበር። በዚህ መካከል ልዑሉ ደስተኛ አልነበረም። ምን አይነት መከራ ነው! እዚህ ውስጥ ለዘላለም ሕይወቴን ሙሉ ተቆልፎብኝ ልኖር ነው። ጀግና ቢሆንም በሶፋው ላይ በግንባሩ ተደፍቶ እጅግ አለቀሰ። ወዲያው ፖልዶ መጣ። ልዑል ሆይ፣ ለምንድን ነው የምታለቅሰው? በእኔ ዕድል ውስጥ እዚህ ቤት ውስጥ ብቻዬን ተቆልፎብኝ መኖርን መቋቋም አልችልም። ሕይወት ያለው ምድር ሳላይ እንዴት ነው እዚህ የምቀመጠው? ፖልዶ ለጥቂት ደቂቃዎች ዝም ብሎ ነበር። ልዑል ሆይ፣ ተስፋ አትቁረጥ። የኔን አለቃ ጌታዬን ማማከር ሞክረሃል? የሰሜኑ ግዙፍ፣ ምክንያቱም የሰሜን ነፋሳት ከእሱ ጋር ይኖራሉ። እርሱ አንድ ትልቅ ምስጢር መደበቂያ ደረት አለው። ነፋሳት የሚያዩት በዚያ በሱ ዘንድ ይገኛል። ምናልባትም ሞልቫሊያ ላደረገችው መተት ቁልፉ እዚያ ሊሆን ይችላል። የምለብሰው ኮት ካዘጋጀህልኝ እኔ ራሴ እጄ ግዙፉን ላናግረው እጠይቀው እችላለሁ። በእርግጥ ያንን ለእኔ ታደርግልኛለህ? ለዚህ ሁሉ መከራ መፍትሄ ካገኘህልኝ እጅግ በጣም አድርጌ አመሰግንሃለሁ። ፖልዶ በደስታ ራሱን ነቀነቀ። እናም በሁለተኛው ቀን የቤተ መንግሥቱ ልብስ ሰፊ በጣም የሚያምር ኮትና ጫማ ሰፋለት። ፖልዶ አሁን ይህንን የሚያምር ልብስ ለብሷል። ያንን አካባቢ ሁሉ ተሰናበተ። ከላይ ሆኖ የሚያየውንም ልዑል እጁን አውለበለበለት። ከዚያም ወደ ተራሮች ተሰወረ። በጣም አደገኛ አራዊቶች መኖራቸውን ሳያስተውል ጨለማ ወደ ወረሰው ጫካ ውስጥ ገባ። ከዚያም በረዷማውን ውቅያኖስ ተሻግሮ ከአንድ ግዙፍ ፍጥረታት ካሉበት ስፍራ ደረሰ። በዚያም አንድ እጅግ በጣም ትልቅ ግዙፍ ፍጡር ቢጫ ፀጉር፣ የበረዶ ዘውድ ጭንቅላቱ ላይ አድርጎ አገኘው። መሬት እየጠረገ የሚሄድም መደረቢያን ለብሷል። ትልልቅ በረዶ ላይም ተቀምጧል። የሚረዱት እንግዶቹ ናቸው። የሚያስገርሙ ጠንካራ ባለጥላ ፍጥረቶች ናቸው። የቤቱ አሳላፊዎችም አውሎ ነፋስና ሞገድ ናቸው። እንኳን ደህና መጣህ ፖልዶ፣ ወደዚህ ምን አመጣህ? በልዑል ሮናልዶስ የጥምቀት በዓል ላይ ሞሎቪያ ከተናገረቻቸው የመተት ቃሎች ውስጥ በሰሜን ምስራቅ ንፋስ የተወሰደ ካለ እየፈለግኩ ነው። እኔ ቃላቶቹ ካሉኝ በእነሱ ዘንድ ተቀባይነት አለህ። ገስትስ እባካችሁ ያንን ደረት ምስጢር አምጡልኝ ወደዚህ። ሁለቱን እንግዶች ወደፊት አመጧቸው።
ደረቱ በድንጋይ የተሰራና ጠርዙ ከአልማዝ የተቀረጸ ነው። በዛ ውስጥም ንፋሱ የደበቀው ምስጢር ሁሉ ታሽጎ ነበር። መናዘዝ፣ መሐላ፣ ደስታ፣ ሳቅና ቀላል ቃላት። በዚያም በደረቱ በአንድ በኩል የሞላቫሊያ እርግማን ተቀምጦ ነበር። ዘመን ያለፈባቸው አቧራማ ቃላት በንፋስ መካከል ይታዩ ነበር። ቃላቱም እንዲህ ይላሉ፣ እስኪገኝ ድረስ ደፋር የሆነ ሰው ሊያገባው ይችላል ብለው ይላሉ። ለምንድነው ጋብቻ ለዘመኑ ችግር መፍትሄ ሆኖ የሚወሰደው? ለምን አይሆንም? እንደኔ የተሰጠና ታማኝ ሚስት የምትሆን ሴት እስከምትገኝ ድረስ ለምሳሌ። ፖልዶ ቃላቱን በልቡ ሸምድዶ ያዘ። አመሰግናለሁ መልካሙ ጌታ፣ አሁን መሄድ አለብኝ። መልካም፣ እኔም አመሰግናለሁ። ፖልዶ በፍጥነት ቤተ መንግስቱን ለቆ ወደ ቤቱ ሄደ። ወደ ቤተ መንግስት ሲመጣ በደስታ ይጮህ ነበር። በዚያም በንጉሡ አዳራሽ ውስጥ የተጨነቁ ሰዎችን ያይ ነበር። የተጨነቁ ቤተሰቦች። ኦ ፖልዶ፣ ና እስኪ የኔ ልጅ ንገረኝ፣ የአረፍተ ነገሩን መጨረሻ ቃል አገኘ? አዎ ልዕልት ወይ፣ ልዑሉ ሲያገባ ይሄ ሁሉ ችግር ከላዩ ላይ ይነቀላል። እጅግ የተደሰቱ ንጉሥና ንግሥት ፖልዶን እጅግ አመሰገኑ፣ አቀፉትም። ከዛም ልጃቸውን የምታገባላቸው ቆንጆ ልዕልት መፈለግ ጀመሩ። ሆኖም ልዕልቶቹ ሁሉ ልዑሉን ለማግባት እጅግ ፈርተው ነበር። እናም የሚቀርበውን ጥያቄ ሁሉ ውድቅ ስለሚያደርጉት የንጉሡ ቤተሰብ ያዝን ነበር። በመጨረሻም የቀረችው አንዲት ልዕልት፣ እሷም ራሷ በእርግማን የተያዘች ነበረች። ከእርግማን ነፃ የወጣች አይደለችም። አንድ ተረት በቁጣ ስሜት ተሞልታ ቡናማ ፀጉሯን ወደ ሰማያዊነት ቀየራ እግሯ ስር የሚደርስ አፍንጫ ቀጥላላት ነበር። ምክንያቱም ልዕልቷ ስራ ላይ ስለነበረችና ራሷን እያየች በመስታወት ታደንቅ ስለነበር አላየቻትም። ይቅርታ አድርጊልኝ፣ አንቺን መሳደብ ፈልጌ አይደለም። መልካም፣ ይቅርታ አድርጌልሻለሁ። ከእርግማንሽ ነፃ የምትሆኚው የሚያፈቅሽ ሰው ከእርግማን ነፃ ሲሆን ነው። ይህቺ ደስተኛ ያልነበረች ልዕልት ብቻ ናት ልዑል ሮናልዶርን ለማግባት የፈቀደችው። ንጉሣዊ ቤተሰቡ ይህን መቀበል እንጂ ሌላ አማራጭ አልነበረውም። ወዲያውም የሰርጉ ቀን ደረሰ። ልዑሉ በጣም ቆንጆ ሆኗል። ልዕልቲቱን ወደ መድረክ ወሰዳት። ልክ የጋብቻ ስነ ስርዓቱ እንደተጠናቀቀ ልዑሉ ሊያስነጥስ ፈለገ። ሊቆጣጠረው ፈለገ፣ ግን ሊያስቆመው ሞከረ፣ ግን አልቻለም። ልዑሉ ሲያስነጥስ በዙሪያቸው ነጎድጓድ ነበር። ሁሉም ሰው የሆነውን ነገር ለማየት ዘወር አለ። ልዑሉ ጋብቻውን እየፈጸመ ግማሽ ላይ ያለ ይህ ነገር መፈጠሩ ለብዙዎች እንግዳ ሆኖ ነበር። ውሻዎች ወደ ድመት ተቀየሩ፣ ድመቶችም ወደ ውሻዎች። የኤልም ዛፎች በዕድሜ የገፉ ሰዎች ሆኑ። የ8 ቀኑ ሰዓትም ኮከብ ቆጣሪ ሆነ። ምስኪኖቹ የሮማ ሴናተሮች፣ ታሪካዊ ሰዎች እና ተደናቂዎችም ወደ ስዕላቸው ተመልሰው ገቡ እና ሙሽራይቱም እንደገና ቆንጆ ሆነች። ልክ ተረት እንደተናገረችው ለሚወዳት ተወዳች፣ ከተደረገባት ከየትኛውም መርገም ሁሉ ነፃ ሆነች። አሁን ከሁሉ ነገር ነፃ ሆናለችና ሁሉ ነገር ነፃ ሆነ። ሁሉም ተረጋግቷል፣ ሁሉም ተደስቷል። ሰርጉም በተረጋጋ መንፈስ ተፈጸመ። በእርግጥም ፖልዶ ጓደኛ ማለት በችግር ጊዜ ደራሽ ነው እንደሚባለው ትክክለኛ ጓደኛነቱን እስከ መጨረሻው አረጋገጠ። መልካም ጓደኛ።